ተመልካቾቻችን እየተከታተላችሁ ያላችሁት ጄሉ ሚዲያና ኮሙኒኬሽን ከኢቢኤስ ቴሌቪዥን ጋር በመተባበር ያዘጋጀው ልዩ የበዓል ፕሮግራም ነው። ማከላችን ኢሳም አበሻ ይገኛል፣ አብሮን ተቀላቅሏል። እንግዲህ ከሱ ጋር የተወሰኑ ጨዋታዎች ይኖሩናል። አዎ እንግዲህ اسماعيل ሐሰን ኢሳም እኔ ስናገር ስለዚህ ፕሮግራም ስናገር ከዚህ በኋላ ምን ጠራ ኢሳም አበሻ ይያል ነው ወይስ اسماعيل ሐሰን? አይ اسماعيل ሐሰን ብሉኝ ምናም ብሏልና ከዚህ በኋላ اسماعيل ሐሰን ይያል እንድናናገረው ይፈልጋል። ግን አንዳንድ ጊዜ ስንደዋወልም ራሱ ኢሳም ምናም ብሏለሁ። ግን ለዚህ ፕሮግራም ኢሳም አበሻ اسماعيل ሐሰን የትኛው ትመርጣል? اسماعيل ቢስሚላህ በመጀመሪያ ለመላው ሙስሊም ህብረተሰብ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ይሄንን ካልኩ በኋላ ወደ ጥያቄ እመጣለሁ። እሺ ኢሳም ሀበሻ ኦልሞስት ላለፉት 20 አመታት 19 አመት አካባቢ ተጠርቼበታለሁ። ኦፍ ኮርስ ወና ስሜ اسماعيل ሐሰን ነው። اسماعيل ሐሰን በጣም ወደዋለሁ። በተሻለ ግን ኢሳም ሀበሻን ብለፈጠራኝ ግን ችግር የለው። ግን የትኛውን ትመርጣለህ ካልከኝ ወላጆች ያወጡልኝ ስም ወዳለሁ اسماعيل ሐሰን። ስለዚህ የትኛውን ብንጠራ ያጣላ ነው? ኢሳም እንግዲህ ከአለፉት አንድ ወር ሁለት ወር አላቅም ኤግዛክትሊ ቀኑን ላላስታውስ ይችላልው በፊት ከነበረ ህይወት ወደ አዲስ ህይወት እንደመጣ በተለያዩ መገናኛ ብዙሃን ሰምቻለሁ። እንግዲህ በአካልም ስንገናኝ ያየሁትና የነገርከኝ ነገር ነው። አሁን ያለህበት ህይወት እንዴት ነው? ምን አዲስ ነገር አለ? ምን ተገኘ? እሺ ቢስሚላህ ጀማል አሪፍ ጥያቄ ነው የጠየቀኝ። ምን ተገኘ ምን ያልተገኘ ነገር አለ? ያልተገኘው ምንድነው? ራሽል አንተ ነው ጀነራሊ እንትንሽ የተጋነነ ይመስል ነገር አለ። ከዚህም በፊት ለሚዲያ ላይ ተናግሬዋለሁ። ትናንት ሙስሊም ነኝ፣ ዛሬ ሙስሊም ነኝ አልሐምዱሊላህ። ምንድነው አሁን የተለየው ነገር በዚህኛው ሀያት ካለን? ብዙ የተለየ ነገር አለ። ስታይ እንደሆነ ሀሜ የተለየ ነገር ያለኝ አይመስልም። አልሐምዱሊላህ በጣም የተረጋጋ ሀያት ስትነኛለሁት። አልሐምዱሊላህ ከፈሳድ ከእኽትላጥ ብትርቅ ህይወት ላይ የምታመጣው ለውጥ አለ። አንጻራዊ ሰላም አለ። አልሐምዱሊላህ ለውጡ ግን ከኤክስተርናል ይልቅ ኢንተርናል ላይ ይበልጣል ብዬ አስባለሁኝ። ምክንያቱም ውስጥ ያለውን ሰላም ውስጥ ያለኝን ነገር አውጥቼ ላሳይህ አልችልም። ወይ ፊቴ ላይ ልታየው ትችላለህ፣ ወይ አንደበቴ ላይ ልታየው ትችላለህ እንጂ ያ ነው ያኛው የነበርነውን ሀያት የነበርኩበትን ሀያት ይሄ በፊልም ዓለም ውስጥ የነበረውን ዓለም እንዳንዴ ሳስበው ኦፍ ኮርስ ትምህርት ቤት ነበር። ግን ከዛ በፊት አሁን ብዙዎቹ ትንሽ ኮንፊውዝድ ያረገ ወይም ደግሞ ለምን የሚል ጥያቄ ያስነሳ ነገር አለ። አንድ ሰው በፊት የነበረበት ህይወት አሁን በፊልም ዓለም በተለያየም ስራ ላይ ሆነን ያ የስራ ዓለም ወይም የምንሰራው ስራ አይደለም ለባህሪያችን መበላሸት ምክንያት የሚሆነው የራሳችን ሁኔታ ማለት ጥሩ ለመሆን የምሰራበት ስራ አይደለም የሚወስነ መጥፎ ለመሆንም እንደዛው። ስለዚህ የነበርክበት ስራ እንደ አንድ የሙያ ፊልድ ወይም መስክ ሁሉም ሰው ሊሰራው የሚገባ በተገቢው መንገድ ሙያንም እምነትህንም ኤክሰርሳይዝ ልታደርግበት የምትችል እና ያን ያህል በተጋነነ መልኩ ከዛ ወጥቼ ወደ ሌላ ዓለም መጥቻለሁ ማለት ተገቢ ነበር ወይ? እዛው ስራ ላይ እያለ ራስን መለወጥ መሰራቸውን ስራዎች አንተንም ሌላውን ማህበረሰብ በሚጠቅም መልኩ ማድረግ አይቻልም ነበር ወይ? አህመድ አልክ ያንተን ጥያቄ ስለመለሰልህ ወይም ስላነሳልህ ነው አንድ ላይ ልመልሰው። ያው ኦልሞስት ያዘ የተያዘ ነገር ነው። እዛው ጋር ግን አያይዘህ መልስ ልበለው። ምንድነው የተለወጠው? ተለወጠ ሲባል ምንድነው የተለወጠው? እሺ ጥያቄው እንዳይበዛብኝ እንዳይሰፋ የጀማው ልመልስ ነው ለአንተ መጣለሁ። እሺ ጥያቄም በጥያቄ እንዳይሆንብኝ ሽቶ ነጋዴ ምን ልሸጥ ይችላል?
ቲንክ ዩ እምትነግደው እና አንተ ስለዚህ ለማሳጠር ነው ይሄንን ራስ ያነሳሁት ብጅታ መጥራት አለበት አሁንም የጠለሁት ሙያውን አይደለም አሁንም የተውኩት ሙያውን አይደለም ሁሌም የምላት ነገር አለች አርት ኪነጥበብ ኪችን ውስጥ ከተቀመጠ አያምርም ቦታው ሳሎን ነው ሳሎን ማለት የትኛው ነው አስተምሮቱ ነው እኔ መጣሁበት መንገድ ለፈሳር ለእختلاط የተጋለጠ ነው ነው አስተምሮቱ ላይ ነው እንጂ አርትን ልጠላት ይችላል እኮ አሁን እነዚህ ነገሮች ፈጥሯይ ነው ምን መሰለ አሁን ይኖራል አሁን የኪነ ጥበብ መነሻው መልካም ስነ ምግባርን መግራት ነው እና ተፈጥሮንና የምንኖረውን ህይወት በትክክል ማንጸባረቅ ፊልም ዓለም ውስጥ ያሉ ሰዎች አሁንኛ ተገቢ አይደለም ብለን የምናስባቸው ሰዎች በማንኛውም መንገድ በማንኛውም ማስተማሩት እምነት የተፈቀዱ ነገሮች አይደሉ። ለምሳሌ ወጣት ታዳጊ ልጆችን ወዳል ተፈለገ ስነ ምግባር ማስገባት እና ያልተገባ ባህሪ እንዲያሳዩ መገፋፋት በየትኛውም የተፈቀደ አይደለም። ስለዚህ በተፈጥሮ የሥራው ባህሪ አይደለም እዛ ላይ ያሉ ሰዎች ወዳል ተፈለገ ነገር ገፍተው ወደ ተፈጥሯዊ ባህሪ እንደልሰው ስለዚህ እኛ አዛም ሆነን ይሄን ነገር በትክክል እንዲሰራ ሆነን ማድረግ ሆነን ብለህ የምትለው እዛ የሚባለው ነገር ብዙ ሰው የሚያቀው ቤቱ ቁጭ ብሎ ነው እዛ ማለት የት ነው ቀድምኮ የሽቶ ይገልጻል በያልኩት ዋናው እሱ ነበር አስተምሮቱና የፊልሙ ሀያቱን እኔ ኖርኩበትና ማውራው ሌላ የተለየ ሀያት ሊኖር ይችላል አይመለከተኝም የራሱ ጉዳይ እኔ ኖርኩበት ሀያት ግን በሰይ ተከበበ ሀያት አለ አስተምሮቱ ላይ ችግር አለ ስለዚህ አንተ አሁን የለውጥከው ሴቲንጉን ነው ወይስ አንተን ነው ማለት ያን እሱ ነው ማሰረ አይ ጀማል ጥያቄው ተመችቶኛል ሴቲንግ እንደ ሁለት ነገር አስበው አንዳንዴ ፐርሰናላይዝ ላድርግልህ ሌላው ለራሱ ራሱ ነው እኩል መናገር ይችላል አሁንም ተመልካች ማረዳት ያለበት ኢሳም የሚያወራው ራሱ ነው እኩል ነው ሌላው ራሱ ሀያት ይኖራል ተርተኛ ሁሉም የሚመስለው ተርቢያ ነው አንተ ውሸታም ሆነህ ካንተ የበለጠ ውሸታም ማህል ብትገባ ለነሱ መልአክ ልትሆን ትችላለህ አንተን የሚወስን አንተ ውስጥ የተገነባህበት ሰብእና ነው ስለስተዳደግና ወራለን ሲል ነበር አህመድ የመጣህበት ነው አንተ የምትገልጸው እና እኔ ምን ነጻጸረው ከኔ ጋር በኔ አገላለጽ ውስጥ በመጣሁበት ሀያት ውስጥ ሴቲንግ መቀየር ምናምን የሚለው አባባል ትንሽ ጉዳዩን ያራክስብኛል እኔ ፊልም ሰሪ ነኝ ፕሮዲውሰር ነኝ በፊልም ውስጥ ሙሉ ሀያቴን የሰጠሁ ሰው ነኝ የነበርኩ በዛ ውስጥ የኖርኩ ሰው ነኝ እዛ ውስጥ ያለው ኤክስፒሪያንስ እዛ ውስጥ ያለውን እውቀት ወደ ተሻለ አስተምሮት ቀይረን እንሰራበታለን ወይ አዎ አለመስራት እንደውም ያስጠይቃል ይግድ በተሻለ መንገድ ላይ መጠቀም አለብን ሌባም ቢሆን ወደ መልካም ሲመጣ ቢያንስ ያ ሌባ ምን ያቃል አንድ ሰው የማይሰረቅበትን ይግድ መስረቅ አይጠበቅበትም እኮ ሌላ ሰው የማይሰረቅበት እውቀት አለው ማለት ነው ያንን እውቀቱን ለሰው ማካፈል ግድ ይለዋል በዚህ አስተሳሰብ ውስጥ ሴቲንግ ብቻ አይደለም አስተሳሰብ መቀየር አስተሳሰብ የሁለት አስተሳሰብ አንድ ያንተን ፐርሰናል አስተሳሰብ እኔ ራሴ የምደርሳቸውን ጽሁፎች ነበርኩ ሰራይ ነበርኩ ስለዚህ የምደርሳቸው ጽሁፎች ውስጥ ኦዲየንስን ታርጌት ባደረገ መልኩ የሚሰሩ ስራዎች ላይ በግልጽ ተሳስቻለሁ ጥፋት ነበር ወደ ፊልም ስራ ስገባ እኮ 16 አመቴ ነው በጣም አንተን የሚያገኘው እኮ የዛሬ 18 አመት ነው ቆይ እናወራለን እና በዛ አስተሳሰብ ውስጥ ያለ በድሚው ውስጥ የሚጠፉ ጥፋቶችን በሙሉ እንዳይጥራሳችን ላይ ሞክረናል ሌላው ሰው እንደምነቱ እንዳስተሳሰቡ ቀደም እንዳልከው ነው አሁን እየተሰሩ ያሉ ስራዎች የሁሉንም እምነት አይወክሉም ተረድተኛል በዛ አስተሳሰብ ውስጥ ነው ነገሮች ተበላሽተዋል በየማም ነው አልহামዱሊላህ አላህ በዚህ መንገድ ነገሮችን አገናዝቤ እንዳይእድሉን ለሰጠኝ እንደምንለው ደሞ ቤትስ ቁጭ እንደምንነስወ ቀላልም አይደለም ወደ ሌላ ጥያቄ እንለፍሽ ጥሩ ጀማል ግን ጥያቄውን ትንሽ ከበድ ያለው ይባል ጥያቄ አይጠይቅም እሺ ወደዛ ነው ኢድ ስለሆነ የኢድ በዓልን ከዚህ በፊት የነበረው የኢድ በዓል አከባበርና ዛሬ ላይ ያለው የኢድ በዓል አከባበር አዲስም ነገር ስለሆነ ማለት ነው አልহামዱሊላህ አላህ ይጭንቀን ወፍቆ እንደዚህ በተረጋጋ ሁኔታ ከወንድሞቼ ጋር አረፋን በዓል ለሙስሊም ኡማ ለማቅረብ ወይ እንግዳውን የተጋብዤ ለመምጣት ስላበቃኝ ለአላህ ምስጋና ይግባው አልহামዱሊላህ አሁን በጣም ተረጋግቻለሁ ለመጀመሪያ ነው አው እንደዚህ ተረጋግቼ ጾምኩበት ሀያት የለም ምክንያቱም ትንሽ ወደ ኋላ ተመልሼ
ያለፈ ትንሽ ደቂቃ ልሰልባችሁ ያለፈ ታሪክ ልንገራችሁ ምክንያቱም ያስተምር የሚችል የሚጠቅም ሐሳብ አለው ብዬ አስባለሁ። እኔ ባለትዳር የባለቤቴን የልጆቼን እናት ጋር ስጋባ ኦልሞስት 25 ዓመት አካባቢ ነበርኩ። እና early age marriage ከሚያምኑ ሰዎች ነኝ። ምክንያቱም እንደ ሙስሊም ወደዚህ ሀያት ስመጣ ትልቁ ፍርሃቴ ነበር። ያለ መጥፋት ስጋት ነበረብኝ። እንደነገርኩ ቅድም እንዳወራነውም እንትኑ የመጣህበትን ነው የምትመስለው። በሰዎች ፊት በአላህ ፊት አንሶ መታየት፣ አስተዳደግህን ያደግክበት ሁኔታ መግለጽ ወይም ፕሬዘንት ማድረግ አለመቻለህ ሰላም አይሰጥህም። አንዳንድ ያለማወቅ ሰላም ነው። ባወቅከው መጠን ግን ትፈተናለህ፣ ውስጥህ ጭንቀት ይመጣል። አላኩል ሀል በዛ ሀያት ውስጥ ያ ማለት ወደ ፊልም ከመጣሁ አምስት ዓመት አካባቢ ሳይሞ ላይ ነው እኔ ወደ ትዳር ዓለም ውስጥ የገባሁት። ልጆች እናት ጋርም በዛ ሁኔታ ነው የተጋባ ነው። አልሐምዱሊላህ በዛ ትዳር ውስጥ ሶስት ልጆች አፍርተናል። ከዛሬ አልሞስት ካሁን ሰዓት ጀምሮ ከዛሬ 3 ዓመት ከ6 ወር በፊት ባለቤቴ ጋር አብረን መቀጠል ስላልቻልን ሞሰን ያለብን ውሳኔዎች ወሰንንና 2 ዓመት እንደምንም አብረን ልጆቻችንን ለማሳደግ ሞከርን። ግን ኦፊሻሊ ባይሆንም ፐርሰናል ላይፍ ኢን አውርቻው አለቀም ከሚስቴ ጋር ተለያየን። 2 ዓመት ግን ያው ልጆቻችንን ለማቆየት ሞከርን። ከዛ በኋላ ወጥቼ እናቴ ቤት ነው የገባሁት። ያ ማለት የዛሬ አመት ከ6 ወር እናቴ ጋር ነው። ያኔ ነው የተረጋጋውን ጾም ከ17 ዓመት በኋላ እናቴ ጋር ረመዳን ነው የጾምኩት። እንትን ሩቲን የሆነ ላይፍ ውስጥ ነበርኩኝ። ስራ ውስጥ አህመድ ባህሪን ያውቀዋል። በትንሽ ስራዎች አረካም። በአመት ውስጥ አንድ ስራ ብቻ ሰርቼ አልቆመም። ከሰራሁ አይቀር የሚል ብዙ ስሜቶች አሉኝ። ሙያውን ወደዋለሁ። ሐቂቃው ብዙ ነገሮችን በራሴ አቻቺ የምሰራው ነገር ስላለ ሮል በደራረብኩ መጠልክ አንተ ላይ ሀስሉ ይበዛ ነበር እና የውስጥ ሰላም እና እርጋታ አልነበረኝም። ሐቂቃው እሱ ነው። ተረጋግቼ ጾምን የጾምኩበት ሁኔታም አልነበረም። አረፋንም ኢድንም ሁሉንም ስራ ላይ ነው። ምክንያቱም ፊልም ሾ ላይ ይኖራል፣ ሾ ይኖርሃል። እሱ ማኔጅ ማድረግ ይጠበቅብሃል። የምታስተካክለው ነገር ይኖርብሃል። በባህሪም ደግሞ አርፌ ቁጭ ምልም ሰው አልነበርኩ። ብዙ ቁጭ ብዬ ከራሴ ጋር ረክዤ አይሆንም፣ እንደዛ አላደርግም። ያለኝን ሰዓት ለስራ የማዋል ነገር ነበር። አልሐምዱሊላህ የመጀመሪያው አረፋ ይሄ ይመስለኛል። በዚህ ደረጃ ተረጋግቼ ጾሜ አላቅም። ከዛ እናቴ ቤት ከኖርኩት ከአመት ከ6 ወር በላይ ከዛ በኋላ ባለው እናቴ ቤት እያለሁ ይመስለኛል ከልጆች እናት ጋር ኒካህ ያወረድኩት። ኒካህ አልወረደም። ያኔ ኒካህ አወረድኩ። በቃ ከባድ የሚባለውን ፈተና 9 ወር አካባቢ ሆኗል። ኦልሞስት 9 ወር አካባቢ ሆኗል። አብሮ ባለመኖር ውስጥ ኒካው እያለ ለልጆቻችሁም ከነገሩ ደግሞ እንዲሁ ተለያይታችሁም ተቀምጣችኋል ማለት ነው። አዎ፣ ኒካሁም እያለ የምትሞክረው ነገር ይኖራል። በባልና ሚስት መሀል ያለውን ሀቅ አንድ ሚስት ታውቀዋለች፣ ሁለት ባል ያውቀዋል፣ ሶስተኛ ሆን አላህ ያውቀዋል። ግን የልጆች እናት እወዳለሁ፣ አከብራለሁ። ሀቂቃ ማንም ሰው ተራርቆ ልጆቹን በዛ መንገድ መፍቀድ የራሱ የሆነ ጥሩ ክሬዲት አለው እና አላህ ጀዛዋን ይክፈላት። ከዛ በኋላ ለውጥ የሚባለውን ሀያ ይሄ ቅድም ጀማል በጣም አጥብቆ ታግሎ ሲጠይቀኝ የነበረው እኔ ተፈትኝ ስላለፍኩበት ሰው አቅሎ ሲያይብኝ ይፈራለሁ። ለሌላውም ሰው እንደዛ ቀላል እንዳይመስል ከለመርክበት ሩቲንግ ከሆነው ሀያትህ ወጥተህ ሸሪዒ የሆነውን ዲንህን ጠብቀህ ሸሪዓውን ጠብቀህ ለመኖር የምትሞክርበት ሀያት ሀቢቢ ሸይጣን ምን ሰርቶ ይበላል? አንተን ወደ ፈተና አለው እና በዛ ፈተና ውስጥ አላህ ይጠብቀኝ። ፈተናዬን አግዝፌ ማየት አልፈልግም። እኔ በጣም ደካማ ባሪያው ነኝ። አላህ ከምን እንደጠበቀኝ አውቃለሁ። ያንን ፈተና አልፌ ብዬ አለፍኩ ብዬ ተኮፍሼም እሱ ፊት የምቀርብም አይደለም። ወደዛ እንዲተረጎም አልፈልግም። አላኩል ያህል ግን ፈተናው ፐርሰናል ለእኔ ለደካማ ባሪያው ወላሂ ከባድ ነበር። ከብዙ ሲስተም ነው የምትወጣው። እያንዳንዷ መናገር አልፈልግም እንደ ሐቁ። ያንን ከባድ የሆነውን ወቅት ከብዙ ከለመርከው ሀያት ከብዙ ስልህ ከለመርከው ስራ ከለመርከው እውቅና ከለመርከው ጓደኛ እንዳልኩህ ከልጆችህ ቤት ልጆች እናት ጋር ተለያይተህ በራስህ መንገድ ነገሮችን ለማስተካከል የምትሞክረው ህይወት
ፈታይ ነበር ለኔ። ትንሽ እዚህ ጋር ባይገለጽ እንትን ሁሉም ሰው አይደግፈህም እንደዚህ ማርጋ ሐሰው እብደትም የሚመስለው ሰው አለ። ከዛ በኋላ ምን አይነት ሀያት ትኖራለህ? ጋቱን በብዙ ለምደህ በትንሽ ለመኖር ከባድ ሊሆን ይችላል። ቁርጠኝነቱ በጣም ይወስናል። እና አላህ ያንን ቁርጠኝነት እንዲሰጠኝ ሰዎች ይሁለት ቀን ውሳኔ መስለው እኔ 10 አመት ታገያለሁ። 10 አመት ታግለው ሰካን ውሳኔ ሰው በአምስት ደቂቃ መቶ ብዙ ነገር ሊናገር ይሞክራል። በሚታይ ነገር ላይ ቁሳዊ በሆነም ነገር ላይ ሰዎች ካንተ ጀጅመንት ይጠብቃሉ፣ የሆነ ነገር ይጠብቃሉ። ይሄም አንዱ ፈተና ነበር። ከዛም ውጭ ከነፍስህ ጋር ብቻህንም የምትሰራው ፈተና አለ። አላኩል ያህል በዛ በከበደ ሰዓት አላህ አንድ ጓደኛ ሰጠኝ። ያቺ ጓደኛዬ ያሁኗ ባለቤቴ መቤት መልካ ትባላለች፣ መልካ ፈቂ። የሚያስቅ ነገር ነው ወላሂ። የተገናኘንበትን ኢንሻአላህ ከጋብዛችኋትና ከመጣች ራሷ የምትነግራችሁ የምትነግራችሁ ይሆናል። አስተማሪም ነች። ተረጋጋ ሀያት። ምን ምን ጠቅሞኛል መሰለህ? ዚክር በጣም ጠቅሞኛል። አሁን ላለህበት ህይወት የሷ ላለህበት ሀያ በጣም እዚህ ቦታ ላይ ቁጭ ብዬ እሷን ስም አለመንሳት ከባድ። እኔ ላይ የተረጋጋ ነገር ካየህ ስሙን መሊካ በለው። አላህ ፈቅዶ አሁን ባልና ሚስቱን ነው እያወራን ያለ ነው። አላህ ከፈቀደ ነገ ልጅ ብቻ እናት ትሆናለች። መጀመሪያው ግን አንደኛ የመጣችበት መንገድ ራሷ ትናገረዋለች የተገናኘንበትን ሲቹዌሽን። እኔ ግን ኢንፎርሜሽን ያለኝ ምንድን ነው ሌላ ሚስት ልድር እየፈለገችልን እንደነበረ ነው ማቅ ሀቂቃ እሱ ነው። ከዛ ስትፈልግ ስትፈልግ አጣችና ራሷን አገኘች። ወላሂ እሷም ውስጥ ይሄን ብኛ እንዳልነበር አውቃለሁ። እኔም ውስጥ የለም። ምክንያቱም አላህ ሱብሃነላህ የአላህ ውሳኔ ነው የሚሆነው። እኔ የምፈልገው ኦፍኮርስ ማግባት እፈልጋለሁ። የነበርኩበትን የመጣሁበትን መንገድ አሁን እስካወራሁት ሰዓት ድረስ የማውቀው እኔ ነኝ፣ ወይም ደግሞ ባለቤቴ ነች፣ የልጆቼ እናት ነች የምታውቀው። እና ከራስህ ጋር ስትሆን የምታወራው ወሬ ይኖርሃል። አንዳንዴ ለሰው የማታወራው ወሬ ይኖርሃል ደፍረህ። ግን ውስጥህ አለ፣ ጥያቄው አለ፣ የማግባት ጥያቄ አለ፣ የተረጋጋ ሀያት ጥያቄ አለ። ይኖርኮ ባለው ሀያት ውስጥ ኃላፊነት ወስደህ ስታስብ ይጥግ ላይ እንዳለ አታውቀውም። እና በዛ አስተሳሰብ ውስጥ መልካ አላህ ጀዛዋን ይክፈላት፣ ደረጃን አላህ ከፍ አድርጎ ያሳየኝ። በዛ ሀያት ውስጥ ስትመጣ እንደ ጓደኛ ነው ያወራሁት። የኛ ሀያት የሰው ሀብታም ነህ ሰው ብለህ ግን ዛሬ አውርተው ነገ የምታጣው ሰው ሊሆን ይችላል እንጂ ከምር አውርቶ ከምር በአንተ ሀያት ላይ ተጨንቆ ለውጥ ለማምጣት የሚጥር ሰው የለህም። ስትታይ ብዙ አለህ፣ በግልጽ ግን ብቻህን። ዋቂዑን ተጨባጩን ስታየው ብቻህን። ሁለተኛ በዛ ደረጃ አስቦ መጥቶ ያናገረኝም ሰው የለም። ክሱ የቀረበ እኮ ብዙ ዘመድ ይኖርሃል። ሁለተኛ በያዝከው የህይወት አቋም እየተውኮ በመጣኸው ሀያት ሰው ካንተ የሚፈልገው ለውጥ አለ እና ያንን ባለማምጣት ውስጥ ብዙ ነገር ካንተ ይጠብቃል። ሁለተኛ ጤናም አልነበረኝም። ሐቁን ስናወራ የተረጋጋ እንደሆነ የተረጋጋ ሀያት የለኝም። በጣም ጨጓራዬን ያመኛል። በተደጋጋሚ ሕክምና የማደርግበት ብዙ ሕክምና ኬዝ አለኝ። ብዙ ታብሌት ይዘህ ልትዞር ትችላለህ። መኪና ውስጥ ብዙ ታብሌት ነው። እሷ ነች ስቶች እሷና ወንድማችን ዶክተር አሕመድ ካናዳን ያለው ከሱ ጋር ሁና ያንን ሁሉ መድኃኒት አስታኛለች። ይሄ ሲሆን ጓደኛ አይነች። ለጓደኝነትም ብቁ አይደለሁም ሐቂቃ። እኔ ጋር ቁሞ መዋል እኔ ጋር በዛ ሁኔታ መቀራረብ በራሱ ለአንድ ለምወዳት እህቴ አልመክርም። እና በዛ ጀጅመንት ውስጥ እሷ ከቱርክ ከመጣች ብዙ ጊዜዋም አልነበረም አይ ቲንክ። እና በዛ አስተሳሰብ ውስጥ እኔ ጋር ያለውን ለውጥ ስታይ እኔም የተወሰነ የከፋኝን ሚስጥሬን ነገሮችን ሳውራት አልሐምዱሊላህ ሚስጥረኛዎች ሆነ። ምስጢረኝነታችን ግን በጣም ጓደኛ መስን ያደረገ ግን እኔም እሷን በምናውቀው ይሄ ትዳር የሚባለው ርዕስ የለም በኛ ሀያት ውስጥ። የጎደለኝን ነገር ስታውቅ ለወንድምህ ለእህትህ እንደምትመኘው ያንን ምኞቷን ነገረችኝ። ለጓደኛዋ ልትዳረኝ ትፈልግ ነበር፣ ለሰው በቃ ልትዳረኝ ትፈልግ ነበር፣ የተረጋጋ ሀያት እኔ ላይ ማየት ትፈልግ ነበር። ኦፍኮርስ ብቻዬን የኖርኩትን ሀያት በተወሰነ ደረጃ ሰው የማይገባው ለሰው ሙሉ መስልህን ብትታየው አንተ ጋር የጎደለውን ነገር አላህ ፈቅዶ እሷ እንድታየው ሆነና
ቆይ ፊቷ ትንሽ ባሞግሳት ችግር ነው ሳትመጣለች በትረው ተመልካቾቻችን ከኢሳም አብሻ ጋር ያለን ቆይታ ይከተላል። አሁን የነገረን የነበረው ታሪክ አለ። በተለይ አሁን ላለው ህይወት ከፍተኛ አስተዋጽኦ ያደረገችውና አሁን የትዳር ጓደኛው የሆነችውን መሊካ ፈቂን እዚህ እንጋብዛለን።